ሰላም ጤና ይስጥልኝ ወድና የተከበራችሁ የኢንፎቴክ አማሃሪክ ቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ ጤና? እኔ በጣም ደህና ነኝ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄ ስልክ እንደምትመለከቱት ሪስታርት ነው የሚያደርገው። ኖርማሊ አሁን ቆይስኪ እንከታተለው እስኪ ስልኩን እንመልከተው። መጀመሪያ ስልኩ አይቴል S11 ነው ሞዴሉ እና አይቴል ይያለ ይቀሰቅሳል ትንሽ ቆይት ብሎ ደግሞ ያጠፋል ከዛ መልሶ ይቀሰቅሳል መልሶ ያጠፋል እንደዚህ ነው እንግዲህ የሚያደርገው። እስኪ አብረን እንመልከተው። አሁን እየቀሰቀሰ ነው። እሺ እንጠብቀው ተመልከተው። እኔ ምንም አልነካውም። በራሱ ጊዜ አሁን አጥፍቶ ይቀሰቅሳል። ይሄንን ምንድን ነው የምናደርገው? አያችሁት አይደለ? ምንም ሳልነካው በራሱ ጊዜ ያጠፋል በራሱ ጊዜ ይቀሰቅሳል። ምንድን ነው የምናደርገው? ሶፍትዌር አንጭንም ይሄንን ስልክ እንግዲህ የምናደርገው ማለት ነው። ምንድን ነው የምናደርገው? ሃርድ ሪሴት ነው የምናደርገው። ማለትም በቮሊዩም እና በመቀስቀሻው አድርገን ሪስቶር የምናደርገውን ሂደት ነው የምናደርገው። ከዛ በኋላ ይስተካከላል ማለት ነው። እስኪ አብረን እንስራው። እሺ ውድ የቻናል ቤተሰቦች የስልኩን ባትሪውን እናወጣለን መጀመሪያ። ይሄን ለማስተካከል ማለት ምንም አይነት ሶፍትዌር ሳንጠቀም ፍላሽ ሳናደርግ ነው የምናስተካክለው። ባትሪውን እናወጣለን ነው እንደምትመለከቱት እስከባለው ከዛ ቀሰቀሳለን። መቀስቀሻውን እጭነና ቮሊዩም ፕላስ እንጭነዋለን። አያችሁት አለ እንደዚህ አይነት ጽሑፍ ያመጣል። ከዛ ሪከቨሪ ሞድ ላይ ነው የማረገው። ሪከቨሪ ሞድ ላይ አረግና በቮሊዩም ማይነስ በማይነስ ኦኬ ለዋለሁ። ሰላም አያችሁት አለ አሁን ኮማንድ ያስገባልኛል። እሺ ሪከቨሪ ሞድ አስገብቶልኛል። የማደርገው ምንድነው? ዊፕ ዳታ ፋክተር ሪሴት የሚለውን በቮሊዩም ማይነስ ማለት ነው የምትመለከቱት በሱ ነው ዝቅዝቅ የማደርገው። ከዛ እዚህ በመቀስቀሻው ደግሞ ኦኬ አድርጋለሁ። እንደምትመለከቱት የስ ኦል የሚለውን ከታች መርጥለታለሁ። በቀላሉ አሁን ይሄንን ስልክ እናስተካክላለን ማለት ነው። ምንም አይነት ሶፍትዌር ሳንጠቀም እሺ ሪቡት አሁን እንጠብቀው እስኪ። እንግዲህ እንደምትመለከቱት እዚህ ጋር በዚህ አይነት መልኩ ሪስቶር አድርጎልናል። እስካሁን ማዘነም እቺ እምቢ ብላለች እምቢ ብላለች። ቻ ስክሪኑ አልሆናትም። አያችሁት አይደለ? እንግዲህ በዚህ አይነት መልኩ ሪስቶር አድርገን ስልካችንን ማስተካከል እንችላለን ማለት ነው። ምንም አይነት ፍለሽ ፋይል አልተጠቀምንም። ምንም አይነት ሶፍትዌር አልጫንም። በሃርድ ሪሴት ብቻ እንደዚህ አድርገን ማስተካከል እንችላለን ማለት ነው በቀላሉ። እንግዲህ ለዛሬው የነበረን ቆይታችን ይሄን ይመስላል።